በኢትዮጵያ ዘመናዊ ትምህርት ሲጀመር የውጭ ሀገር ቋንቋዎች የማስተማሪያ ቋንቋ ሆነው አገልግለዋል። እንደ ፈረንጆቹ ዘመን አቆጣጠር ከ1900 እስከ 1935 ፈረንሳይኛ፣ ከ1935 እስከ 1941 ጣሊያንኛ፣ ከ1941 ጀምሮ ደግሞ እንግሊዘኛ ቋንቋ የትምህርት መስጫ ቋንቋ ሆነው በስርዓተ ትምህርቱ ተካተው አገልግሎት ላይ ውለዋል። በኢትዮጵያ ከ1941 ጀምሮ ተጽዕኖው ከፍተኛ የሆነው የእንግሊዘኛ ቋንቋ በዓለም አቀፍ ደረጃ ተወዳዳሪና ለአገራቸው ብዙ መስራት የቻሉ ምሁራን እንዲወጡ የራሱን አበርክቶ አድርጓል። የእንግሊዘኛ ቋንቋን ጨምሮ ፈረንሳይኛና አረበኛ እንዲሁም ሌሎች ዓለም አቀፋዊ ቋንቋዎችን መሰረታቸው ያደረጉ ተተኪ ተማሪዎችን ማፍራት ተገቢ እንደሆነ በዘርፉ ያሉ መምህራን ይገልጻሉ። ዋልታ ቴሌቪዥን ያነጋገራቸው ተማሪዎችም በዓለም አቀፍ ቋንቋዎች የዳበረ እውቀት እንዲኖራቸው ፍላጎት እንዳላቸውም ይገልጻሉ። እንግሊዘኛን ስማር በደስታ ውስጤን አረጋግቼ እንዲገባኝ አድርጌ ራሴን ቀለል አድርጌ ነው የምማረው። በጣም ደስተኛ ነኝ። እንግሊዘኛን ቋንቋ እየተማርኩ ነው። በዛ ምክንያት እንግሊዘኛ እየገባኝ ነው። እሱን ለመቻል ፍላጎቱም እውቀቱም ለማግኘት ፍላጎት አለኝ። እሱን ለማሻሻል አጠናለሁ። በማጥማት ብቻ ደግሞ የሚገኝ ነገር ሳይሆን ከልብሽ አዳምጠሽ ካላገኘሽው የሚመጣ ነገር ሊሆን አይችልም ማለት ነው። ትምህርቱም አሪፍ ሆኖ ሳለ የቋንቋ ችግር አብዛኞቻችን ላይ አለ እና እሱን ደግሞ ለማሻሻል በትምህርት ቤታችን እየተካሄደ ያለ ሐሙስ ሐሙስ ጥናት አለ እና አሁን እሱን ሳናቋርጥ በሂደት ካካሄድን እየተስተካከለ ይመጣል ብዬ ገምታለሁ። ተማሪዎቹ ራሳቸውን በተለያየ ቋንቋዎች ከማዳበር ባለፈ የቋንቋ ክህሎታቸው በዓለም አቀፍ ደረጃ ተወዳዳሪ ሊያደርጋቸው በሚችል መልኩ የእውቀት አድማሳቸውን በማስፋት ዓለም አቀፍ ተወዳዳሪ መሆን እንደሚፈልጉ ነው የሚገልጹት። ይህንም ፍላጎታቸውን በትምህርት ስርዓቱ በተካተተ የማስተማሪያ ዘዴና ከመምህራኖቻቸው ያላሰለሰ ጥረት ባሻገር ተማሪዎች ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም ራሳቸውን በቋንቋው ብቁ ለማድረግ እየሰሩም ነው። ብዙ ጊዜ ትምህርት ላይ ሊከብዱ የሚችሉ ቃላቶች ስለሚኖሩ እነዛን ፈትቼ እነዛን ቃላቶች በዛ በስልኬ ላይ ባለው ነገር እፈታቸውና ከዛ በኋላ መቼም ማረሳቸው መቼም ላረሳቸው የምወስናቸው ቃላት ውስሉ ለማጥራት ሞክራለሁ። ቤት ስሄድ ደግሞ እህቴ ታስጠናኛለች። ክረምት ላይ አለ የእንግሊዝኛ ትምህርት፣ እሱንም ለመማር አስቤያለሁ። ከመዋለ ህጻናት እስከ ስድስተኛ ክፍል ድረስ በአፍ መፍቻ ቋንቋቸው ትምህርት ሲወስዱ እንግሊዝኛ ትምህርትን እንደ አንድ የትምህርት አይነት ይማሩታል። ሰባተኛ ክፍል ሲደርሱ ሙሉ በሙሉ በእንግሊዝኛ ቋንቋ ትምህርት ሲሰጥ የሚስተዋለውን የቋንቋ ክህሎት ችግር ለመቅረፍ እንደ ጆን ኤፍ ኬኔዲ ያሉ አጸደ ህጻናትና አንደኛ ደረጃ ትምህርት ቤቶች በትኩረት ይሰራሉ። So, when we talk about our day-to-day activities, we obviously use the simple present tense. እንግሊዝኛ ቋንቋ ላይ እንግዲህ ያው ለተማሪዎች ከሚያስቸግሩ ትምህርቶች አንዱ ነው። ተማሪዎች ከስድስተኛ ክፍል በኋላ ሌላውም ትምህርት በእንግሊዝኛ ነው የሚማሩት። እስከዛሬ እንግዲህ እስከ ባስተማርኩባቸው ጊዜያት ተማሪዎች ሲቸገሩ ያለው እንግሊዝኛ ቋንቋን ቶሎ ጎሎቹን አቺቭ ከማድረግ አንጻር ማለት ነው። በትምህርት ቤታችን እንግሊሽ ላብራቶሪ ሩም አለ። በዛ ላብራቶሪ ሩም የተለያዩ ነገሮችን እንሰጣቸዋለን። ለምሳሌ ሊስኒንግ አክቲቪቲን ሜዥር ለማድረግ የሆነ ሪከርድ የሆነ ቴክስት ወይም ደግሞ ሪከርድ የሆነ ቶፒክ ሰጠን፣ በዛ ጉዳይ ተማሪዎች አዳምጠው እንዲመልሱ እናደርጋለን። ይሄ አንዱ ትምህርት ቤታችን እየሰራ ያለበት ሁኔታ ነው። አዲስ ኢንቫይሮንመንት ነው፣ የመማር መንፈሳቸውንም ያድሳል የሚል ሳቢም በማንገብ እሱን የማድረግ ስራ ሰርተናል። በትምህርት ስርዓቱ ተካቶ የሚሰጠውን የእንግሊዝኛ ቋንቋ ትምህርትን ለማገዝ ዘመኑ በፈጠራቸው ቴክኖሎጂዎች ተማሪዎችን በቀላሉ የቋንቋ ብቃታቸውን እንዲያዳብሩ ወጣት ተመራማሪዎች ብዙ ስራ እየሰሩ ነው። እንደ ቢኒያም አበራ ያሉ ወጣቶች ደግሞ በተማሪዎች ላይ የሚታየውን የቋንቋ ክፍተትን ለመሙላት የእንግሊዝኛ ቋንቋ መተግበሪያ በመፍጠር ለተማሪዎችና ለሚመለከታቸው ሁሉ አቅርበዋል። አፕሊኬሽኑን ስንሰራው አይዲያው የመጣው ግራመርሊ ከሚባል አፕሊኬሽን ነው። ስድስት ፊቸሮች አሉት። ትራንስሌሽን ያደርጋል። ኦልሞስት ወደ 12 ቋንቋዎች አሉት። ከትግረኛ ወደ አማርኛ፣ ከኦሮሞኛ ወደ አማርኛ፣ ከአማርኛ ወደ እንግሊዝኛ፣ ሌሎችም ኢንተርናሽናል ቋንቋዎች አሉ። ጀርመኒ፣ ሩሲያ፣ ፍሬንች፣ ስፔን፣ አረቢክ፣ ቻይኒዝ እና እንግሊሽ። ትራንስሌሽኑ እንዳለ ሆኖ ከሱ ሌላ ወደ አምስት ፊቸሮች አሉት። ግራመር ቼክ ያደርጋል፣ ስፔሊንግ ቼክ ያደርጋል፣ ሪፍሬዝ ያደርጋል፣ ሰመራይዝ ያደርጋል፣ ዲክሽነሪ ያለው ፕሌዠሪዝም አለው። ፕሌዠሪዝም ለአስተማሪዎች ለፕሮፌሰሮች ብዙ ጠቀሜታ አለው ብዬ የማስበው እና እነዚህ ቱሎች በአንድ ላይ ስላሉ ተማሪዎች ሌላ ቦታ መሄድ አይጠበቅባቸውም። ሁሉንም ነገር በአንድ አፕሊኬሽን ላይ ማግኘት ስለሚችሉ ይህ መተግበሪያ ቀላልና ውጤታማ መሆኑን የሚገልጸው ባለሙያው ቋንቋ የልምምድ ውጤት በመሆኑ ጠቀሜታው የጎላ ነው ይላል። ስናስበው መጀመሪያ አስበን የሰራ ነው ከ9ኛ ክፍል በላይ ያሉ ተማሪዎች እና ፕሮፌሽናሎች ይጠቀሙበታል በሚል ሀሳብ ነው።
ቋንቋ ልምድ ነው የልምድ ጉዳይ ነው ያንን ግን ሪፒቴሽን ሲኖር ነው ነገሮችን ያሳጠረን ወደ ምንፈልግበት አቅጣጫ የሚወስደን ሰው እነዚህ ነገሮችን ኢንካሬጅ በማድረግ ተማሪዎች አንደርስታንድ ካደረጉት የሚያደርጉትን የሚያወሩት ነገር ሞር ኢንተረስትድ ሆነው ክላሳቸውን መከታተል ይችላሉ ያለባቸውን የላንጉጅ ውክነስም በዚያው ልክ መቅረፍ ይችላሉ።